እኔ መጣሁት ከአዲስ አበባ ነው የመጣሁት ህዳር 1 ነው ወደዚህ የመጣሁት ማለት ነውና ጌታ ይመስገን እነቴ ነው መላችሁ የምችለው እሱ ብቻ ነው ሁሉ ዓለም የተቆጣጠረው እሱ ብቻ ነው ያለሱ አንሆንም ስሜን ደሞ ማዓዛ ከበደ ይባላል እነቴ ነው መላችሁ ብዙ ታሪክ አለ እኔ ከብዙ ታሪክ ያሳለፍኩት ግን ትንሽ ነገር እንድናገራችሁ ነው የምፈልገውና ብዙ ነገር ነው ያሳለፍኩት በጣም አስቸጋሪ ልጅ እነቴ ነው መላችሁ ለእግዚአብሔርም ለሰውም ለራሴን በጣም አስቸጋሪ ዓለም ውስጥ የሆንኩ ልጅ ነኝ እቀማለሁ አጨሳለሁ ብዙ ነገር ነው ያሳለፍኩት ብዙ ህይወት ነው ያሳለፍኩት ከብዙ ነገር ከውጭ ሀገርም ብዙ አመሰርቼ መጥቻለሁ ምንም ለውጥ የለም እነቴ ነው መላችሁ ትዳርም ስጠየቅ ትዳር ከከዘራፍ ነው መለው አኔ ትዳር አላረግም አኔ እንደዚህ ነኝ ያላሉና ብዙ ህይወት አሳልፈ ከብዙ ህይወት ባዶ በሆንኩበት በምድረ በዳ ያገኘኝ ጌታ ኢየሱስ ክርስቶስ ክብሩ ይውሰድ እና ከብዙ ህይወት ሁሉ አልፌ አንድ ቀን ነው የሱ አንድ ቀን ነው ለኛ ብዙ አመት ይመስላል እንጂ ለሱ አንድ ቀን ነው እነቴ ነው ማለት ይሄንን በቲቪ ስከታተለው ራሱ ጠላው ነበር እይ ምንድነው እንደዚህ ይል ነበርና ከሚዛን አማን ስመጣ ልክ ወደ ውጭ እንዲሄድ ነው የመጣውትኝ ስመጣ በጣም ነው የሚገርማችሁ እኔ ያሳለፍኩት ህይወት ማለት ነው አልጋይጄ ቤተሰቦቼ ጋር አላዩኝም ቤተሰቦቼ ጋር አልሄድኩም በቃኝ እኔ እሄዳለሁ ሂጄ ሰርቼ መጣለሁ ነው ግን ካልተባረክን እዚ ሆነን እዛ ሆነን አይሆንልንም ያለሱ ለካ አይሆንም እና ልጄ እንደዚህ እንደዚህ እኮ ነው ምናምን ብሎ ሲያናገረኝ የሆነ ፓስተር ሳናገረው ህልም አይቻለው ባክህና ምንድነው ማረገው እኔ ስለው አይ ማዓዛ እግዚአብሔር ይፈልግሻል ግን ከዛ ሁሉ ያወጣሽ እሱ ነው አሁንም ያንቺ መርገም የሚሰበር መርገም ይኖራል ነብይ ደረሰ ጋር እዛ ሂጂ እሱ ጋር እንምትፈቻለኝ ክብሩ ይውሰድና ልክ ስመጣ በአንድ ነው ከአዲስ አበባ ስመጣ በመኪና ላይ ያላሳለፍኩት ህይወት የለም እዛ ሽፌር ለሽፌርና ረዳት ለረዳት ተጣልቶ ምንድነው አልኩኝ ቆምኩኝ ፌደራል መጣ ለምስክርነት ቆሙ ተብለን ምናምን አረኔ በቃ መሄድ አለብኝ ብቻ እቺ ብቻ ነው ምለው እነት እግዚአብሔር እኔን የምትወድኝ ከሆነ እኔን ከቀባህኝ አውጣኝ ከዚህ ነገር ከነዚህ ሰዎች አውጥተክ እነት እኔን ላከኝ አልኩኝ ቀጣ ስመጣ መጀመሪያ ስገባ ነው ጌታ ያገኘኝና አጋንንት ነበር ጮህ ወጣ ልቀቃቸውና ፍሪ ኢየሱስ ይወራ በጌታዬ ዘራ ይወራ ያምላኬ ዘራ አላገባም እኔ አልፈልግም ምለው ለካ የሆነ ነገር አለ እነቴ ነው ማለትቱ እና አጋጣሚ እዚህ ሆኖ የእግዚአብሔር ሰው እኔ ነኝ ባሌ ነው የሚለው አንቺ ጋር ያለው እኔ ነኝ ባሌና የቤተሰብ ብዙ ነገሮች አለ እነቴ ነው ማለትቱ ለብሼ ስታዩኝ አምራለሁ እ መንፈስ ባል ነኝ የሚል ነው ረጅም ፈርጣማ ረዘም ያለ ጃይንት ነኝ የሚል ሚስተር ጓታል ባሏ ነኝ ነው የሚለው ለሊት እየመጣ ከሷ ጋር ይተኛል ምን አረካት ንገረኝ እስቲ ህይወቷን እንዴት አረከው ምን ያላረኳታል ምን ያላረካት ነገር ያለ ብዙ ነገር ውስጤን አለ ብዙ ባዳ ያጣው ነው ባለ ሆቴልም ነበርኩኝ 22 ምን የመሰለው ሆቴል ነበር የለም ያ ብዙ ነገሮች አሉ በኔ ብዙ ብነግራችሁና ከዚህ ሁሉ አውጥቶ ጌታ እነቴ ነው ማለት ደስ ብሎኛል ያንጋላታኝ ያንካራተተኝ የሁሉ ነገሬን የሚበላ የነበረ ለካ ብዙ ነገር አለ እኔ ጋ እኛ ጋ ማናቀው ነገር አለ ምን ሆነን ነው ህክምና ስንሄድም ህክምና አይደለም ጌታ ካላል አንሆን ማንድንም በሱ ነው ምንድነው አዳኝ ኢየሱስ ብቻ ነው ኢየሱስ ብቻ ነው አዳኝ እነቴ ነው እና አሁንም እምለው ወደ ውጭ ሲሄድ በአንድ በ30 ማለት ነው አሁንም እንቅፋት ነው ጌታ ሆይ ምንድነው ብዬ እሱ ጋር ስመጣ ተፋታልኝ ከሰው ጋር አልተኛም ነበር የሚገርማችሁ ከሴትም አልተኛም እኔ ምንድነው አላቅ በቃ የሆነ ነገር ነው ሸክም የነበረኝ እና ልክ አጋንንቱ ጮሆ ሲወጣ ነው በቃ ከሰው ጋር መደባለቅና ከሰው መተኛት የጀመርኩትኝ ታሪክሽ ተቀይሯል እኔ አባታው አመሰግናለሁ ከሞት ያወጣኝ ጌታ ጌታ ክብሩ ይውሰድልኝ ሃሌሉያ ለጌታ ለኢየሱስ ክርስቶስ ከፍ ያለ እልልታ ያለው ሰው እስቲ ጭብጨባ ያለው ሰው እግዚአብሔር የተመሰገነ ይሁን ክብር ሁሉ ለጌታ ለኢየሱስ ይሁን የሚገርም ነው እህታችን ለካ እለይ ያለው አውሬ ነው
ይሄንን ሁሉ ነገር የሚያረጋው እግዚአብሔር ግን ከዚህ አውሬ ነጻ አውጥቶኛል ብላለች። አንድ ሰው ዛሬ የሱ ችግር እንደሚፈታ የሚያምን ሰው እልልታ ለጌታ ጭብጨባ ለጌታ ያመጣል። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ። ከዚህ በፊት እንደነገርኳችሁ ምንም ነገር ዝም ብሎ ወደ ህይወታችን አይመጣም። ምንጭ አለው። ያንን ምንጭ ሲያደርቀው ህይወቷ ተስተካከለ። ስለ እግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ስጡ። የሚገርም ነው። እግዚአብሔር ይባረክ። አሁን ነፃ ነኝ። ኢቭን ከሰው ጋር እንኳን መተኛት አልችልም። እኔ የምፈልገው ፍላጎት ባል ማግባት አልነበረም። ይሄ ፍላጎት ለካ እላይ ላይ ያለው መንፈስ ነው። እግዚአብሔር አምላክ ግን ነፃ ወጣኝ ነው። ዛሬ አንድ ሰው እንደዚሁ ነፃ ይወጣል። ለጌታ ለኢየሱስ ክርስቶስ ክብርና ልልታ ለጌታ አምጦ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያድናል ጌታ። እግዚአብሔር ይባረክ። እና ያላት ንብረት ሁሉ ያወደመባት ያ ጨለማ ነው። አሁን ግን ጌታ ኢየሱስ ክርስቶስ ሰብሮታል። አሜን። እጆቻችሁን ዘርጉ እስቲ። በጌታ በኢየሱስ ስም በሉ። ዛሬ የመሰከርሽለት ጌታ ለዘላለም ካንቺ ጋር ይሆናል። ያጣሽውን ሁሉ በሉ እንደገና እጆችሽ ላይ ያመጣዋል። በኢየሱስ ስም በሉ። ሆኗል። እልልታ ለጌታ ለኢየሱስ ክርስቶስ ክብር። አሜን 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 አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርክሽ እህቴ። አሜን። በጣም አመሰግናለሁ ጌታን። እግዚአብሔር አምላክ ስሙ የተባረከ ይሁን። ለጌታ እልልታና ጭብጨባ አምጡ። አሜን። መንፈስ ባልነኝ የሚል ነው። ረጅም ፈርጣማ ረዘም ያለ ጃይንት ነኝ የሚል ሚስት አርጓታል። ባሏ ነኝ ነው የሚለው። ሌሊት እየመጣ ከሷ ጋር ይተኛል። ምን ምን አረካት ንገረኝ እስቲ። ህይወቷን እንዴት አረከው? ምን ያላረኳታል? ምን ያላረካት ነገር ያለ? በናዝሬቱ ጌታ በኢየሱስ ስም ኦኬ፣ ልቀቃቸውና ፍሪ በኢየሱስ ስም። ይወራ በጌታዬ ስራ፣ ይወራ ያምላኬ ስራ። አሜን። ጌታ ኢየሱስ የተባረከ ይሁን። እህቴ ቀድም እዛ ጋር እኔ እህቴ ቆይ ቀና በይ። ተንሽ እህቴ ተንሽ፣ አይዞሽ እህቴ አይዞሽ። ኢየሱስ ነፃ አውጥቶሻል እህቴ። ምንድን ነው ሃይማኖትሽ? በጌታ ነሽ? ለስንት ጊዜ ያህል በጌታ ነበርሽ? አሁን 7 ወር አመት አልሞላውም። አመት አልሞላሽም? 7 ወር ሆነሻል። ኢየሱስን አመስግኝ። ታሪክሽ ተቀይሯል። እኔ አባታ አመሰግናለሁ። ከሞት ያወጣኝ ጌታ። እውነት የኔ ታሪክ ቢነግራችሁ ብዙ ነው። ኢየስ። እግዚአብሔርን አመስግኝ። ታሪክሽ ተቀይሯል። በኢየሱስ ስም በሮችን ከፍቻለሁ። ኢየሱስ የተባረከ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።